ሰላም ጤና ይስጥልን የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ኢሊያስ ክፍሌ ነኝ በቅድሚያም አርዕስተ ዜናዎች የኢትዮጵያ ህዝባዊ አብዮታዊ ፓርቲ ከናቶ ጌታቸው ረዳ ጋር በተካረረ ክፍፍልና የቃላት ጦርነት ውስጥ ከመገኘት ከዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይቷል የፋይናንስ ተቋማት በሚሰጧቸው አገልግሎቶች ክፍያ ላይ ተጨማሪ እሴት ታክስ ማስከፈል ጀመሩ በጸጥታና በበጀት እጥረት ምክንያት ወረርሽኞችን መቆጣጠር አዳጋች ሆኗል ተብሏል በዝርዝርና ያቻለን በኢትዮጵያ የመጀመሪያዎቹ 5 የግል የውጭ ምንዛሪ ቢሮዎች ተከፈቱ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ከአቶ ጌታቸው ረዳ ጋር በተካረረ ክፍፍል ውስጥ ከመገኘት ከዶክተር ደብረጽዮን ገብረ ሚካኤል ጋር ተወያየ ከውይይቱ በኋላ በመቀሌ ቅርንጫፍ ጽህፈት ቤቱን መክፈቱን ያስታወቀው ኢህአፓ እንደ አንድ አገራዊ ፓርቲ ትግራይ ክልል ውስጥ ይፋዊ ድርጅታዊ እንቅስቃሴ መጀመሩንም ባወጣው መግለጫ አስታውቋል ኢህአፓ ህብረ ብሔራዊ ኢህአፓ ዛሬም የትግራይም ጭምር ነው ሲል ባወጣው መግለጫ በትግራይ ክልል ውስጥ እንደ አንድ አገራዊ ፓርቲ ከሰቱ እንደ ህጋዊና በሰላማዊ መንገድ የሚንቀሳቀስ አገራዊ ፓርቲ ስራውን ለመጀመር መቻሉ ለመላው ኢትዮጵያውያን እንደ አንድ ትልቅ ተስፋ የሚቆጠር ነው ብሏል ዛሬም ያንኑ ህብረ ብሔራዊ ማንነቱንና ኢትዮጵያዊ እሴቶቹን ጠብቆ እያበበና በመላው ኢትዮጵያ እየተስፋፋ ነው ሲልም ነው ፓርቲው የገለጸው መላው ኢትዮጵያውያን ደጋፊዎችን የምስራች እንላለን ያለው ፓርቲው ለመላው የኢትዮጵያ ህዝብና ለትግራይ ህዝብ ጭምር ዛሬም ፍቅሩና አክብሮቱ እንዳለ ስለመሆኑ ማስተ ታውቋል አባላቱ በትግራይ ክልል ከመንቀሳቀሱ ሌሎች የፖለቲካ ድርጅቶች ጋርም መልካም ግንኙነትን በመፍጠር ለመስራት እየተንቀሳቀሱ እንደሚገኙ ያስታወቀው ኢህአፓ አብረው መስራት ለሚፈልጉና ከኢህአፓ ምስረታ ጀምሮ ትልቅ ሚና ነበራቸው ላላቸው የትግራይ ወጣቶች ተቀላቀሉኝ ሲልም ጥሪ አቅርቧል ኢህአፓ አገር አቀፍ ፓርቲ እንደመሆኑ መጠን በተለያዩ የአገሪቱ ክልሎች ተደራሽነቱን ለማስፋትና ለመንቀሳቀስ ጠንክሮ እየሰራ ነው ያሉት የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉ አብርሃም ሃይማኖት ከመስከረም 13 ቀን 2017 ዓመተ ምህረት ወዲህ በመቀሌ ቢሮ ከፍተን በትግራይ ሙሉ እንቅስቃሴ ማድረግ ጀምረናል ብለዋል በክልሉ የኢህአፓ አስተባባሪና መሪ አቶ ጊደና መድህንን ጨምሮ ሌሎች የፓርቲው አመራሮች በመቀሌ ከተማ በዶክተር ደብረጽዮን ገብረ ሚካኤል ከመመራው የህወሓት ቡድን ጋር ስምምነት ካደረጉ በኋላ ቅርንጫፍ ጽህፈት ቤቱ መከፈቱንም ነው ቀዳሚ ምክትል ሊቀመንበሩ ለሪፖርተር የተናገሩት ወይይቱ በዋናነት በክልሉ ውስጥ ያለውን የፖለቲካ አለመረጋጋት ከግንዛቤ ውስጥ በማስገባት አላስፈላጊ ክፍተቶችን ላለመፍጠር ታስቦ የተደረገ እንደሆነም ገልጿል ኢህአፓ አስፈላጊውን ትብብር እንዲያገኝ ምርጫ ቦርድ ለክልሉ በደብዳቤ አስታውቆ ነበርም ነው ያሉት ፓርቲያቸውና የልዑካን ቡድኑ በክልሉ ውስጥ ከመንቀሳቀሱ ሌሎች የፖለቲካ ፓርቲዎች ጋር መመካከሩንም ጠቅሰው አብሮ ለመስራት ከስምምነት ላይ ተደርሷልም ተብሏል ፓርቲያችን ከህወሓት ባገኘው ይሁንታ መሰረት በመካከላቸው የነበረውን የፖለቲካ ልዩነት ወደ ጎን በማለትና አብሮ ለመስራት በመስማማት በመቀሌ ከተማ ቢሮ ከፍቶ የፖለቲካ ስራውን በይፋ ጀምሯል ሲሉም ነው መጋቢ አብርሃም ያስቀመጡት ተፈጥረው የነበሩ ፖለቲካዊ መቃቃሮች ተፈተው በክልሉ ውስጥ እንደ አንድ አገር አቀፍ ፓርቲ በነጻነት ለመንቀሳቀስ የሚያስችለንን እውቅና አግኝተናል ሲሉም አክለዋል ፓርቲያቸው ከህወሓት አስቀድሞ ደብዳቤ የጻፈው በአቶ ጌታቸው ረዳ ለሚመራው የክልሉ ጊዜያዊ አስተዳደር እንደነበር የገለጹት ተቀዳሚ ምክትል ሊቀመንበሩ በክልሉ ባለው አሁናዊ የፖለቲካ አለመረጋጋት ምክንያት በስፋት ለመወያየት አልቻልንም ብለዋል ቀጣይ ቀጠሮ መያዙንም በመጠቆም ኢህአፓ በመቀሌ ከተማ የመጀመሪያ ቅርንጫፉንና ዋና ጽህፈት ቤቱን ቢከፍትም በቀጣይ በአዲግራትና በአክሱም ከተሞች ተጨማሪ ጽህፈት ቤቶችን ለመክፈት በዝግጅት ላይ እንደሆነ የገለጹት ተቀዳሚ ምክትል ሊቀመንበሩ ከትግራይ ክልል በተጨማሪ በቅርቡ በጋምቤላ ክልል ቅርንጫፍ ጽህፈት ቤት እንከፍታለን ብለዋል የፋይናንስ ተቋማት በሚሰጧቸው አገልግሎቶች ክፍያ ላይ ተጨማሪ እሴት ታክስ ማስከፈል ጀመሩ የተጨማሪ እሴት ታክስ የመሰብሰብ ግዴታ ሳይኖርባቸው የቆዩት የፋይናንስና የቴክኖሎጂ ተቋማት ቫት መሰብሰብ ጀምረዋል ተቋማቱ ከ21 አመታት በላይ ቢቆዩና በነባሩ የተጨማሪ እሴት ታክስ አዋጅ ቫትን የመሰብሰብ ግዴታ ሳይኖርባቸው የቆየ ቢሆንም በአዲሱ አዋጅ ግን ኃላፊነት ተጥሎባቸዋል በዚህ መሰረት ከትናንት ማክሰኞ መስከረም 21 ቀን 2017 ዓ.ም ጀምሮ በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስን በመጨመር
አገልግሎት መስጠት መጀመራቸውን አስተውቋል። ግዴታው ከተጣለባቸው ከነዚህ ተቋማት መካከል አንዱ የሆነው የኢትዮጵያ ንግድ ባንክ ነው። ንግድ ባንክ ትናንት በይፋ እንዳስተዋቀው በሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ መሰብሰብ ጀምሯል። ከንግድ ባንክ በተጨማሪ ሌሎች ባንኮችም በተመሳሳይ አዋጁን መተግበር እንደሚጀምሩ ለደንበኞቻቸው በማስተዋወቅ ወደ ስራ መግባታቸውን አሳውቀዋል። ሪፖርተር እርምጃውን በተመለከተ ካነጋገራቸው የባንክ ባለሙያዎች ለመረዳት እንደቻለው ከሆነ አንድ ደንበኛ 100 ብር ከኤቲኤም ለማውጣት 2 ብር ከ50 ሳንቲም የአገልግሎት ዋጋን ይከፍል የነበረ ከሆነ ከትናንት ጀምሮ ግን ዋጋው ወደ 2 ብር ከ87 ሳንቲም ከፍ ማለቱን የሚያሳይ ነው። አዲሱ የተጨማሪ እሴት ታክስ አዋጅ ኤልሲ ለመክፈት በሚሰጥ የአገልግሎት ክፍያ ላይም ተፈጻሚ ይሆናል ተብሏል። በአጠቃላይ ከወጪና ገቢ ንግድ ጋር በተያያዘ ደንበኞች በሚያገኙት አገልግሎት ክፍያ ላይ የ15% ጭማሪ እንደሚደረግም የሚያሳይ ነው። ልክ እንደ ባንኮችና ሌሎች የፋይናንስ ተቋማት ሁሉ ኢትዮ ቴሌኮምን መሰል የቴክኖሎጂና የክፍያ አገልግሎት ሰጪ ተቋማት እንዲሁም የኢንሹራንስ ኩባንያዎችም በአዋጁ መሰረት ተጨማሪ እሴት ታክስን የሚሰበስቡ ይሆናል። ከትናንት ጀምሮ ይህንኑ ተግባራዊ ማድረግ ስለመጀመራቸውም ታውቋል። አዋጁ ኢንሹራንስ ኩባንያዎች በሚሰበስቡት አረቦን ላይ ወይም ካሳ ሲከፍሉ ተካሹ ከሚያገኘው የጉዳት ካሳ ላይ 15% የተጨማሪ እሴት ታክስ ታሳቢ እንዲያደርጉ የሚያስገድድ ነው። ሆኖም ይህ መሆኑ የኢንሹራንስ አገልግሎት መሰረታዊ ባህሪን የሚጻረር ነው በሚል ተቃውሞ ገጥሞታል። በኤሌክትሮኒክስ በሚደረጉ ግብይቶች ዙሪያም ይፈጸማል የተባለው የተጨማሪ እሴት ታክስ አዋጁ ወቅቱን የጠበቀ እንዳልሆነ የሚጠቅሱ ባለሙያዎች ዲጂታል ኢኮኖሚን ለመገንባት በሚደረገው ጥረት ላይ አሉታዊ ተጽዕኖ ሊኖረው እንደሚችል ጠቁመዋል። በአዋጁ መሰረት ምርትና አገልግሎታቸውን ለገበያ የሚያቀርቡ አማዞንን መሰል ግዙፍ ዓለም አቀፍ ተቋማት በኢትዮጵያ ውስጥ ለሚያከናውኑት ግብይት የሚሆን አካውንት መክፈትና የቫት ተመዝጋቢ መሆን ይጠበቅባቸዋል ተብሏል። በጸጥታና በበጀት እጥረት ምክንያት ወረርሽኞችን መቆጣጠር አዳጋች ደረጃ ላይ ደርሷል ተባለ። በበጀት እጥረትና በተራዘሙ ግጭቶች የእንቅስቃሴ ገደብና ተያያዥ ተግዳሮቶች ምክንያት ወረርሽኞችን መቆጣጠር አልተቻለም ተብሏል። በዚህም ምክንያት የወባ፣ የኮሌራና የኩፍኝ ወረርሽኞች እየተባባሱ ስለመሆናቸውም ነው የተገለጸው። በተለይ በአማራና በኦሮሚያ ክልሎች እየተባባሰ የመጣው የጸጥታ ሁኔታ አሳሳቢ ሆኗል ያሉት የዓለም ጤና ድርጅትና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ባለፉት 9 ወራት ብቻ ከ5.9 ሚሊዮን በላይ ሰዎች በወባ ወረርሽኝ ተጠቅተዋል ብለዋል። ከነዚህ ውስጥ 1023 ያህሉም መሞታቸውን ተጠቁሟል። የወባ ተጠቂዎች ቁጥር በባለፉት 4 ወራት በእጥፍ ጨምሯል ያሉት ተቋማቱ ከጠቅላላው የተጠቂዎች ቁጥር ውስጥ ግማሽ ያህሉ በኦሮሚያ፣ 17% በአማራ፣ 9% በደቡብ ምዕራብ ኢትዮጵያ፣ 6% በደቡብ ኢትዮጵያና ቀሪው 5% ደግሞ በቤንሻንጉል ጉሙዝ ክልሎች እንደተመዘገቡ ይፋ አድርገዋል። እስካሳለፍነው ሳምንት ድረስም በኮሌራ ወረርሽኝ ከተያዙ 25000 ያህል ሰዎች መካከልም 234ቱ መሞታቸውንም የተቋማቱ ሪፖርት ያሳያል። ኮሌራ በብዛት በትግራይ፣ በአማራ፣ በኦሮሚያና በሲዳማ ክልሎች እየተስፋፋ መሆኑንም ነው የዓለም ጤና ድርጅት ሪፖርት ያመለከተው። እንደ ዓለም ጤና ድርጅት ከሆነ በተለይ በአማራ ክልል ባለው ተገማች ያልሆነ የጸጥታ ሁኔታ የተነሳ ህይወት አድን ስራዎችን መስራት አልተቻለም። በግጭቶች ምክንያት በክልሉ ያሉ የህክምና መስጫ ተቋማትም ወድመዋል። ሁኔታዎች ባሉበት ከቀጠሉ የኩፍኝን ጨምሮ ሌሎች ወረርሽኞች ሊባባሱ እንደሚችሉም ተተንብዋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በበኩሉ በአማራና በኦሮሚያ በተለይም በጉጂ፣ ቦረናና ሌሎች አካባቢዎች በጸጥታ ምክንያት የህይወት አድን ስራዎችን ማከናወን እንዳልተቻለ ገልጿል። በእነዚህ አካባቢዎች ካለው አስጊ የጸጥታ ሁኔታ በተጨማሪ በክልሎች ተጓጉዞ የክትባት መድኃኒት ለማድረስ የተሽከርካሪ እጥረት መኖሩን፣ ወሳኝ የሆኑ መድኃኒቶች እጥረት እንዳለ እንዲሁም የስራ ማስኬጃ ገንዘብ እጥረት መኖሩን የጠቆመው ኢንስቲትዩቱ በተለይ በክልሎች የውሃ ማከሚያ መድኃኒቶች ረገድ ላይ እጥረት መፈጠሩን ገልጿል። በአጠቃላይ በወረርሽኞች የተያዙ 6.7 ሚሊዮን ሰዎች በ980 ወረዳዎች ውስጥ እንዳሉ ሪፖርቱ አመላክቷል። በአጠቃላይ ከ187 ሚሊዮን ዶላር በላይ ያስፈልጋል የተባለ ሲሆን እስካሁን የተገኘው ግን 27 ሚሊዮን ዶላር ወይም 14.4% ብቻ ነው ተብሏል።
ብሔራዊ ባንክ ለአምስት ባንክ ላልሆኑ የግል የውጭ ምንዛሪ ቢሮዎች የሥራ ፈቃድ መስጠቱን አስታወቀ። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሪ ቢሮዎች የሥራ ፈቃድ መስጠቱን ዛሬ ነው ያስታወቀው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አገልግሎትና ተደራሽነትን ለማስፋፋትና የሀገሪቱን የውጭ ምንዛሪ ግኝት ለማዳበር ያግዛሉ በሚል በሥራ ላይ ያሉት ባንኮች ከሚሰጡት የምንዛሪ አገልግሎት በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሪ ቢሮዎችን ወደ ሥራ እንዲገቡ ፈቃድ ሰጥቷል። በዚሁ መሰረትም ዱግዳ ፊዳሊቲ ኢንቨስትመንት፣ ኢትዮ ኢንዲፔንደንት፣ ግሎባል ኢንዲፔንደንት፣ ሮበስት ኢንዲፔንደንት እንዲሁም ዮጋ የተሰኙ አምስት የውጭ ምንዛሬ ቢሮዎች በኢትዮጵያ ለመጀመሪያ ጊዜ የግል የውጭ ምንዛሬ ቢሮ ሆነው ፈቃድ ከብሔራዊ ባንክ አግኝተዋል። የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ወይም ስፖት ትራንዛክሽን ብቻ እንደሚሆንም ብሔራዊ ባንኩ አስታውቋል። ቢሮዎቹ የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር ያግዛሉ ተብሎ ተስፋ ተጥሎባቸዋል። የውጭ ምንዛሬ ቢሮዎቹ ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10,000 የአሜሪካ ዶላር፣ የጉምሩክ ፈቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት ይችላሉ ተብሏል። በተጨማሪም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5,000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉ ብሔራዊ ባንኩ አስታውቋል። የውጭ ምንዛሬ ቢሮዎች ላይ ብሔራዊ ባንኩ ጥብቅ ቁጥጥር አደርጋለሁ ሲልም አስታውቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ለወቅታዊና ፈጣን መረጃዎች ይህን የዩቲዩብ ቻናል ላይክ፣ ሰብስክራይብ እና ሼር እንድታደርጉን ጋብዛለን። መልካም ጊዜ።